ፉአድ በተለያዩ ጊዜያት ለሰላ ለጤና ምርመራ ለጉብኝት ለሃይማኖታዊ ጉዞ ለመዝናናት የውጭ በረራ ማድረግ ይፈልጋል ግን የት እንደሚሄድ አንዳችም የሚያቆ ነገር የለም ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆነ ቢጠይቅም ጥርት ያለ መረጃ የሚነግረው የለም መሰለኝ ይሉታል ጫላ በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም በዚህ የተነሳ በጣም ስልቹ ሆኗል ለሁሉም ገላግሌ መፍትሄ ይዘን ቀርበናል አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በሁለት ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን አየር መንገዶችን ከጉዞ ጋር የተያዙ መረጃዎችን የመዝናኛ አይነቶችን ነባርና አዲስ ጉብኝት ቦታዎችን የዋና ቦታዎች ጌም ዞኖች የልጆች የመጫወቻ ቦታዎች ፓርኮች ሙዚየሞች የበጎ አድራጎት ማዕከላት ውይ ኧረ ስንቱን ላውራው ታዲያ ምን ይጠብቃሉ በሁለት ብር ገንዘቦን ጉልበቶንና ጊዜዎትን ይቆጥቡ 6120 ይደውሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የሶሊ ቲዩብ ተከታታዮቻችን አሁን ምን ገኘው እንግዲህ የመጅሊስ ቅጥር ግቢ አካባቢ ነው በጣም ብዙ ሰዎች መጅሊስ አያስፈልግም ይያሉ ተቃውሞቸውን ያሰሙ ይገኛሉ አሁን ጋሺ እንግዲህ ተቃውሞቹን እየሰማችሁ ነው ለምንድን ነው መጅሊስ አያስፈልገንም ያለው መጅሊስ አያስፈልግም መጅሊስ አያስፈልግም መሰለሽ እኔ መቤት መጅሊስ ከመጀመሪያው ጀምሮ ከነ ሐጂ ሳኒ ሀቢብ ጀምሮ የነበረው ችግር በሞደርን ኤጅ ላይ የሚያለው ችግር ደ ሴም ሺት ምን መሰለሽ መጅሊስ ምንም ጥቅም ሰጥቶናል እስኪ ምን ጥቅም ሰጥቶናል መጅሊስ ከመጣ ጀምሮ ለኢትዮጵያ ሙስሊሞች የሰጠው አንድ ጥቅም አልሐምዱሊላህ ሐጅ ጨምሯል ዋጋው አናታችን ላይ ወጥቷል ጭራሽ ሐጅ እንዳናደርግ ነው ያስነየተን እሱ ጥሩ ነው ምን አርጓል ከዛ ውጪ ለኡመተ ኢስላም የጠቀመው አንድ ቤኔፊት ምንድነው ምንም የለም ምንም nothing at all ስለዚህ መጅሊስ አያስፈልግም እና ምን መሰለሽ ይልቅ ባይሆን ከዑለማዎቻችን ጋር ቀልብ ውስጥ እየተገባባን ነው የምንገኘው ማንም ቂጡን የጣለ ጎረምሳ ሁላ አሊሞችን እየሰደበ ነው የሚገኘው ያስተዛዝባል ጥሩ አይደለም እውነት እኔው በአደባባይ ነው ያዋረዱን በአደባባይ ነው ቂጣችን የታየው ነንሰንስ ምን እንደሆነ ታውቂያለሽ መጅሊስ ሲጀመር በሰሃቦች ዘመን ነበር አልነበረም ስለዚህ መጅሊስ ቢድዓ ነው ስለዚህ አያስፈልግም ነው ምነው እንግዲህ በጣም ብዙ ነጥቦችን ለማንሳት ሞክረዋል ታዲያ መፍትሄው ምንድን ነው መፍትሄውማ ሶፋ ነው ምክንያቱም መጅሊስ የሚጠቅመው አረቢያን መጅሊስ ሲሆን ብቻ ነው ወይ ሶፋ ነው ወይ ከዛ ውጪ መጅሊስ የሚባል ተቋም አናቅም አላየንም አልሰማንም አመሰግናለሁ ሌሎች ተቃዋሚዎችን ለማናገር ሞክራለሁ ሳትቆርጭ እሺ እንግዲህ ተቃውሞቹን እያሰማችሁ ነው ምንድነው ችግሩ ይገርምሻል እኔ ቅሬታ ያለኝ አሚሮቻችን ላይ ነው ቆይ የመጅሊሱ አሚሮች አማራሪዎቻችን ናቸው በል በጣም ይገርማል እስቲ ንገረኝ ስንት አሚር ነው ያለንኛ አንዱ እስቲ በአላህ የሰው ልጅ 7 አሚር ይኖራል ነው በአሁን አሚሮቻችንን ሰብስበን በአሚር እናጣብቃቸው በቃ አመራሮቻችን ለትልቅ ክፍተት አለ እንዴ እስቲ ምን ጠቅመውናል እስካሁን ምን ጠቅመው በቃ ምንም አልጠቀሙንም እነሱም ይጠቅሙን ለፕሮግራም ፖስቸር ለማድመቅ ነው መድረክ ለማሳመር ነው አንድ ስላቹ ደግሞ አልፈራም ለቅሩ አላችሁ ቀልድ ሳክስ እና ቀይኝ ታሪያ መፍትሄው ምንድነው ይላሉ መፍትሄው አንድ አሚር ነው የሚያስፈልገው በቃ በታሪክም አንዱን ማሳባት መሪ መርቶ ታያቅም አንድ መሪ ነው የሚያስፈልገው አይደል እንዴ ቢዳ እሺ እንግዲህ እዚህ አካባቢ በጣም ብዙ ሰዎች ቢናገር ቢዳ ገጨልሻል ይሄ በደንብ ያወራል ችግሮቻችን እሺ እንግዲህ ምን መሰለሽ አክቲቪስቶቻችን ነገር ከማንበክበክ ውጪ ምን ተቀሙ ምንም ምን ተቀሙ ምንም ነገርን እንደ ውሻ ዝም ብሎ ከማለት ውጪ ምን ፈየዱ እንደዚህ ነው አክቲቪስቶቻችን በአምስት ብር ፓኬጅ ዳታ ሞልተው ከማለት ውጪ ምን ፈየዱ እንግዲህ ብዙዎቻችሁ ችግሮቹን እያወራችሁ ትገኛላችሁ እና መፍትሄውን የጠየቅሽኝ መፍትሄውማ አክቲቪስቶቻችን ነገርን ከማንበግበግ ውጪ
ትምህርት ይማሩ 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 አባሉን አባሉ መጅሊስ ቢዳ ነው ቢዳ ነው ዛሲት እንግዲህ በጣም አመሰግናለሁ በቃ እሺ እንግዲህ ተመልካቾቻችን በጣም ብዙ ሰዎች እንደምታዩት ተቃውሞቸውን እንደቀጠሉ ነው ወደ ስቱዲዮ ፕሮግራማችን እንገባለን ስለተከታተላችሁ እናመሰግናለን ወደ ስቱዲዮ በራችኋለሁ አመሰግናለሁ አዎ መጅሊስ አያስፈልገን ምክንያቱም ለኡመቱ አንድነት የሚጨነቅና ለኡመቱ አንድነት የሚያስብ አንድ መሪ እንኳን እስካሁን አላገኘንም ትላንትናም ለኡመቱ አንድነት የሚጨነቅ መጅሊስ አልነበረም አሁን ላይም እርስ በርስ ሽኩቻ የሚፈጥር እንጂ ለኡመቱ የሚጨነቅ አላየንም ወደፊትም በአላህ ላይ እንጂ ተስፋ ምንጥልበት አንድ መሪ የለን ስለዚህ እኛ ከአሁን በኋላ መጅሊስ ላይ ተስፋ ሊኖረን የሚችለው ለራሱ ከግል ጥቅም ይልቅ ለኡመቱ የሚያስብ ለኡመቱ አንድነት ለኡመቱ ጠንከር ያለ ተቋም ለመመስረት ራሱን መስዋዕትነት የሚከፍል መሪ ስናገኝ ብቻ ነው ከዛ ውጪ ግን መጅሊስ አያስፈልገንም ቢድአ ነው ምክንያቱም ምንም ፋይዳ በሌለው ነገር ዋናውን አንድነታችንን እያጣና እርስ በርስ እየተጣላን እየተባጠዝን ስለሆነ አንድነታችንን የሚያሳጣን ነገር ደግሞ ለኛ ምንም ጥቅም የለውም የሚያስፈልገን አንድ መሪ ከዚህ በኋላ አላህን የሚፈራና ለኛ የሚያስብና የሚጨነቅ ብቻ መሆን አለበት ጨጓራችን እኮ ተላቀመ እናንተ ሰው አንፈልግም በቃ ቀቀላችሁ ሁሉ መጅሊሱ ቱ ኡፍ አቃጠላችሁን እኮ አቃጠላችሁን ይኸረብ ላ ማደባባይ ገመናችን አወጣችሁት አክቲቪስቶች አሚሮች እንዳለ ይሄ መሻይኽ ምናምን የሚባል ነገር እንዳለ ጉዳችንን ዘርግፋችሁ በፌስቡክ ላይ መሳቂያ መሳለቂያ አደረጋችሁ አላህ ይላችሁ ሐስቢ አላህ አለይኩም መድ ተቃጠልኩ ወተት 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 አላችሁ አይሽ ይሄ መጅሊስ አስተግፍሩላህ ላዚም ይሄን ቪዲዮ ከወደዳችሁ ላይክ ሼር ሰብስክራይብ አንተ ሊጎመዘም ሊመጥስ ሶሚቲው ፉአድ በተለያዩ ጊዜያት ለሰላ ለጤና ምርመራ ለጉብኝት ለሃይማኖታዊ ጉዞ ለመዝናናት የውጭ በረራ ማድረግ ይፈልጋል ግን የት እንደሚሄድ አንዳችም የሚያውቀው ነገር የለም ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆነ ቢጠይቅም ጥርት ያለ መረጃ የሚነግረው የለም መሰለኝ ይሉታል ጫና በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም በዚህ የተነሳ በጣም ስልቹ ሆኗል ለሁሉም ገላግሌ መፍትሄ ይዘን ቀርበናል አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በሁለት ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን አየር መንገዶችን ከጉዞ ጋር የተያዙ መረጃዎችን የመዝናኛ አይነቶችን ነባርና አዲስ ጉብኝት ቦታዎችን የዋና ቦታዎች ጌም ዞኖች የልጆች የመጫወቻ ቦታዎች ፓርኮች ሙዚየሞች የበጎ አድራጎት ማዕከላት ውይ አረ ስንቱን ላውራው ታዲያ ምን ይጠብቃሉ በሁለት ብር ገንዘቦን ጉልበቶንና ጊዜዎትን ይቆጥቡ 6120 ይደውሉ